ከዛ በኋላ አራት መኪና ቆሞ ካርድ ሰጥቶኝ በጣም እድለኛ ነሽ አንቺ እንደዚህ አይነት ደሞዝ እኮ እዚህ አይገኝም ኢትዮጵያ ውስጥ እንደዚህ አይነት ቆንጆ አለ ወይ ብዬ እኔ እስክገረም ድረስ ማለት ነው በቃ ለካ መዳሜ ነገረችኝን እንደዚህ አይነት ስራ የሚሰሩ ናቸው ማለት ነው ድንገት በሽታ ቢይዛችሁ ሰው ሀገር እንዴት ነው የምትሆኑት አልኳት በሳቅ ጦሽ ብላ ልትሞት Hello ተመልካቾቻችን ዘመዶቼ እንዴት ናችሁ ሰላም ናችሁ ወይ ዛሬም ያው ተመልሼ መጥቻለሁ ሁሌም አዲስ ነገር ሙሉ የቤት እቃ ሶሊና ሆም ሾፒንግ ሴንተር አንድ ጊዜ ተልኬ እንደዚሁ ሲሄድ አራት መኪና በዚህም ቆሙ ከዛ በኋላ መጀመሪያ አንደኛው ተራኛና ሰጠኝ ካርድ ማለት ነው ከዛ ደንግጬ ምንድነው እየተቀበ ከዛ አንደኛው ጲጲ ያለው ከዛን አራቱም ሰጡኝ ደነገጥኩና አራቱም ይዤ መሃል ላይ ቆንኩና ወይኔ ጉዴ ፈላ ምንድነው ብዬ የተላኩት ነገር ሳልገዛ ተመልሼ ወደ ቤት ሄድኩኝና መዳም ጋር መዳም አልኳት ሹ ፈሪዳን ሹ ቤት ካለችኝ ከዛ በኋላ አራት መኪና ቆሞ ካርድ ሰጡኝ ስላት በሳቅ ጦሽ ብላ ልትሞት ከዛ ምንድነው ለምንድነው ስላት ቢዝነስ ካርድ እኮ ነው የሰጡት ፈሪዳ እዚያ ጋር ሴቶች ከሌላ ጋር የሚመጡት ሴቶች እንደዚህ ነው ካርድ ይሰጧቸውና ከዛውን ብትደውይላት ይዞሽ ማታ ይሄድና ምናምን አለችኝ ከዛ በስመ አብ ወደንፈስ ቅዱስ አዶ አምላክ ወይኔ እንደዚህ የሚሰሩ ኢትዮጵያኖችም አሉ ማለት ነው ብዬ በጣም ተናደርኩኝ ማለት ነው ከዛ ስጠይቃት መዳም እርግጠኛ ነሽ ግን ኢትዮጵያ ነው ስላት እንዴ ላሳይሽ ከፈለሽ መንገዱን ራስ ወስጄ ላሳይሽ በጣም ብዙ አሉ በእንደዚህ የሚተዳደሩ አለችኝ ከዛ በኋላ በቃ እኔ እሷን ማየትም አልፈልግም ብዬ በጣም ተናድጄ ከዛ ደሞ በሌላ ቀን እዛ ጋር ሄድኩኝና ካርዱን ፊቷ ቀዳደርኩትና መዳምን ጣልኩኝና ሁለተኛ ብቻ ቆይ እንኳን ነገርሽ እንደ ሁለተኛው ብዬ ከዛ በሌላኛው ቀን ሲሄድ መንገድ ላይ የሆነች ኢትዮጵያ ያገኘው ማለት ነው ጨበጠችኝ ሰላም አለችኝና መቼ ነው የመጣሁት ስትለኛ እኔ በቅርብ ነው የመጣሁት እና እንዴት ነው ማጋን የተቀጠርሹ ስትለኝ እንደዚህ እንደዚህ መዳም ስንት ነው ደሞዝ ስትለኝ 7000 ብር ስላት ወይኔ በጣም እድለኛ ነሽ አንቺ እንደዚህ አይነት ደሞዝ እኮ እዚህ አይገኝም እና ብዙ ጓደኞች አሉ ኢትዮጵያኖች ላስተዋውቀሽ አለችኝና ይዛኝ ሄደች ከዛ አፓርታማ ላይ ተከራይተው 12 ኢትዮጵያውያን ናቸው 12ቱም በቃ ለካ መዳም የነገረችኝን እንደዚህ አይነት ስራ የሚሰሩ ናቸው ማለት ነው ከዛ በጣም ደነገጥኩኝ የመጨረሻ እንትን አልኩኝና እግሬ ሁሉ ተንቀጠቀጠ ከዛ ቤት ምን ይበወጣው ብዬ ቁጭ በይ እንደዚህ እንትን ቡና ይፈላልሽ ምናምን ሲሉኝ አይ እኔ ተቆጣኛለች መዳሜ መሄድ ነው መፈልገው ብዬ የተንቀጠቀጥኩኝ ሰላም ብያቸው ሁሉንም ወጣሁኝ ልጅቷ ልትሸኘኝ ስትወጣ ቆይናቱ አልኳት ለምንድን ነው ግን እንደዚህ የምታደርጉ ስንት በሽታ አለ አይደል ወይ በሽታ ባለበት ሰዓት ድንገት በሽታ ቢይዛችሁ ሰው ሀገር እንዴት ነው የምትሆኑት አልኳት ከዛ አረባይ በእናትሽ ታካብጃለሽ እንዴ ታቢዘን እዚኮ ጽድት ያለ ሀገር ነው እየበላን እየጠጣን ረጅም ጊዜ እንኖራለን ምን ችግር አለው እንኳን እዚህ ሀገራችን ሲኖር ይለ ወይ ብላ አሾፈችብኝ ከዛ በጣም አሳዘነችኝ እንዴት እንደሚያማምሩ ኢትዮጵያ ውስጥ እንደዚህ አይነት ቆንጆ አለ ወይ ብዬ እኔ እስክገረም ድረስ ማለት ነው በጣም ሞዴል መሆን የሚችሉ ልጆች ቁመታቸው መልካቸው ቅርጻቸው በጣም ነው የሚያማምሩት አዲስ ነገር ሙሉ የቤት እቃ ሶሊና ሆም ሾፒንግ ሴንተር ከዛ በቃ በጣም አዘንኩኝና የመጨረሻ ተናድጄ ተመለስኩኝ ከዛ በኋላ ልጅቷን በተረጋጋሚ አገኛታለሁ ሁሌ እናቱ በእናትሽ በእግዚአብሔር እኔ መዳሜ በጣም ጥሩ ሰው ናት ብዙ ቦታ ነው የምታቀው ላስቀጠረሽ እና እንደዚህ አይነት ነገር ይቀርብሽ እኔ ከምትሞቺ እህቴ ነሽ ስለዚህ ምን አለበት ስራ ታረ በእናትሽ አትከብጂ አንቺ እኔ ያንቺን ደሞዝ እኮ ሁለት ሰዓት ባልሞላ ጊዜ ውስጥ ነው ማገኘው ታሾፈለሽ እንደገና ወር ጠብቄ መናምን ብላ በጣም በቃ ሻፈረኝ ብላ እንብ ያለችኝ ማለት ነው ከዛ የመጨረሻ ተናድጄባት ምንም ማድረግ ስላልቻልኩኝ ሳረዳት ቀረው ማለት ነው እሷንም በየሶስት ወሩ አሰሳ አለ እዛ ሀገር ማለት ነው ሲያስሳቸው እንዳል ይያዙና አስር ቤት ይገባሉ እንደድል ሆኖ ነው የሚፈቱት አለበለዚያ ካልተፈቱ እንትን ይያዙና ቀጥታ ወደ ሀገራቸው ነው የሚላኩት መኖሪያ ፈቃድ የላቸውም እየተደበቁ ቀንቀን
ይተኛሉ ማታ ማታ ብቻ ነው እንደዚህ አይነት ስራ ይወጡ የሚሰሩት ማለት ነው ቀን ሱፐርማርኬት ቃለ መግዛት ሲወጡ ብቻ ነው የሚገኙት ከዛ በቃ አንድ ጊዜ ሁሉን ጓደኞቿ ታፈሱና መንገድ ላይ እየፈለገችኝ ቤቱን በመልክት ነው የነገርኳት እየፈለገችኝ አገኘዋት ከዛ በኋላ ምን ነው መናም ስራት ጓደኞቼ ሁሉ ተይዘው መሰራው ስራጥቼ እንተናልኩኝ አሁን እሺ በቃ አመኘሻለሁ አስቀጥሪኛለችኝ ባጋጣሚ ደግሞ ከኔ ቤት እንደዚህ ፊት ለፊት እንደዚህ በዚህ ሳይድ በዚህ ሳይድ በዚህ ሳይድና በዚህ ሳይድ አራት አንድ ህንጻ ላይ አራት ቤት ነው በትይዩ ያለው ከዛ እኔ ሶጣ ስገባ ያያዩ ሰላም ይሉኛል ከዛ በዚህኛው ሳይድ ኢራናዊ ወልዳ ሰራተኛ ፈልግልኝ በላይ ነበር ከዛ እሺ አልኩኝና ቆይ አነጋግሬ ስልክሽን ሰጪኝና አነግርሻለሁ አልኳት ከዛ በኋላ ስልኳን ተቀበልኳትና መጣንኳኩቼ አናገርኳት እንደዚህ አይነት ኢትዮጵያ አለች ግን እኔ ተያዥ ምናምን ራስ ጠይቂያት እንጂ እንትን አለለም ከዛ ደውዬ ጠራዋትና እዛው አገናኘዋት እሷ ምን አለችኝ ደራኔዋ ችግር የለም ስለወለድኩኝ ቤቱ ስለሞል ችግር የለም ብቻ እኔ ሰራተኛ ብቻ ነው መፈልገው ግድ የለሽም አገናኘኝ አለችኝ አመጣውና አገናኘዋት ተቀጠረች ማለት ነው ይሄንን አንድ ነገር በማድረጌ ዱባይ ያለው በጣም ደስ ይለኛል የሷን ልጅ ህይወት ቀይር ያለው በዛ ላይ መዳሟ በጣም ወጣት ናት ጥሩ ናት በደንብ አርጋ ነው ያዘቻት እና ከዛ ህይወት ወጣ ያቺ ልጅ እንደዛ ተሰራ ነበር ከኔም ጋር እንደዚህ ጓደኛ ሆነን ማለት ነው ከዛ ስለሷ መጨረሻ ላይ ደግሞ ወደ መሃል ስገባ እነግራችኋለሁ እና ያው እንደምታውቁት ዱባይ ውስጥ በጣም ገራሚ ገራሚ ታሪኮች ነው ያሉት እና ኢቭን ኢትዮጵያኖች ራሳቸው በጣም ተንደላቀው አሪፍ አሪፍ ኑሮ የሚኖሩ አሉ ለምሳሌ ኤመሬትስ ተቀጥረው ሆስተስ ሆነው ፓይለት ሆነው የሚኖሩ ኢትዮጵያኖች አሉ በጣም አሪፍ አሪፍ ሌተስት የሆነ መኪና ይዘው ሌተስት የሆነ ቤት ሰርተው የሚኖሩ ኢትዮጵያኖች አሉ ባይናይች ያሉ አጋጥመውኛል እንደገና ደግሞ እንደዚህ ቤት ተከራይተው በደና ኑሮ የሚኖሩ ለስራ የመጡ ባሎች አግብተው ከቤት ሰራተኝነት ወጥተው አሪፍ ኑሮ የሚኖሩ ኢትዮጵያኖች አሉ። በዛው ልክ ደግሞ ህይወታቸው ተበላሽቶ በጣም በሚያሳዝን ሁኔታ እንደዚህ ቢዝነስ እየሰሩ የሚኖሩ ኢትዮጵያኖች አሉ። እንደገና ደግሞ ሰው ቤት ተቀጥረው የሚኖሩ ኢትዮጵያኖች አሉ። እና ብዙ አይነት ላይፍ ነው ያለው ኢትዮጵያኖች ዱባይ ውስጥ። እንደነገርኳችሁ በሚቀጥለው ደግሞ አሪፍ አሪፍ መላቸውን አስገራሚ ታሪኮች ይዤ እመጣለሁ። እና እናንተም ስራ ስለሚበዛባችሁ አጠራ አጠራ አርጌ ነግራችሁ ከስራ ባለቻችሁ ደቂቃ አይታችሁ ዘና ብላችሁ እንድትተኙ ነው በሚቀጥለው እስክንገናኝ ቻው የፈሪዳዚኮ 3 አመት ሙሉ ዝናብ የሚባል ታይቶ አይታወቅም መኪና አቁሞ አቁመው ጦሩን ባየነፉ እያደሉ ሰው ጫፍራል ደን በቃ ምራቄ እዚህ ጋር ሊያንቀኝ እኔ አገሬን በጣም ነው ያመሰገንኩት ከዛ ደነገኩና እንዴ ቦምብ ቢሆንስ ከየት መጣ ሳንል ተልቁሻ እየሮራጠን መኪናዋን ከፍታ ስታስነሳው የሌል ለሽታ ከዛ እንዴ ምን ሆኖ ነው ብላ የመጨረሻ ዞራ ዞራም ስትል ስራን ከልብ ነው ሐሴትን አምጥቶ ወዳጅ እንዲያፈራ እይታን ማርቀቅ ነው ዘመን ላይ ለመንገስ በደስታ ቆይታ ህይወት የሚሞቀው ቤትም የሚደምቀው ሁሉ ባዲስ ቃ ሲዋ ሲተካ ነው ሁሌም አዲስ ነገር ሙሉ የቤት ቃ ሶሊና ሆም ሾፒንግ ሴንተር ስራን ከልብ ነው ሐሴትን አምጥቶ ወዳጅ እንዲያፈራ እይታን ማርቀቅ ነው ዘመን ላይ ለመንገስ በደስታ ቆይታ
የሚሞቀው ቤትም የሚደምቀው ሁሉ ባዲስ ቃ ሲዋ ሲተካ ነው። ሁሌም አዲስ ነገር ሙሉ የቤት ቃ ሶሊና ሆም ሾፒንግ ሴንተር።